በመኪና ለቤት ወይ ለአዲስ ንግድ መጀመሪያ ወይ ደግሞ ላለው ላይ ማስፋፊያ ሊሆን ይችላል፣ ለማህበራዊ ጉዳይ ሊሆን ይችላል። እንደሱ አይነቶች ስፔሲፋይ አድርጎ መበደር ይችላል ማለት ነው። የቤት ፕሮሰሱን ራሱ ያደርጋል። ኮላተራል የሚያደርገው የራሱ የሚገዛውን ቤት ነው ማለት ነው። ፕሮሰስ ያደረገለትም ሌላ ተጨማሪ ዋስትና አይጠበቅበትም። የደሞዝ ዋስትና መጠቀም ትችላለህ። እስከ 600,000 ብር ባለው በደሞዝ ዋስትና እኛ እናበድራለን። ሙስሊሞቻችን ያለ ወለድ የሚፈልጉትን ከቁጠባ እስከ ብድር የሚፈልጉትን ፕሮሰስ ማግኘት የሚችሉበት የአሰራር ሂደት ነው ያለን ማለት ነው። ሄድ ኦፊስ የሚገኘው ጎሮ ነው። ከጎሮ ቀጥሎ ብራንቾቹ መገናኛ ያለን ቃሊቲ ያለን፣ ፒያሳ፣ ጀሞ፣ ገርጂ፣ ቡልቡላ እነዚህ 7ቱ ቅርንጫፎች ላይ ሁሉንም ሰርቪስ በተመሳሳይ ሁኔታ ማግኘት ይችላል ማለት ነው። ሰላም ጤና ይስጥልን። የተወደዳችሁ እና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነው መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ ምናልባትም በምንጠቅማችሁ ቢዝነሶችም ሆኑ በተለያዩ ሀሳቦቻችን ገንዘብ ሊያስፈልጋችሁ ይችላል ብለን እናስባለን። ይህንን ገንዘብ ደግሞ ለመበደር የተለያዩ የብድር አቅራቢ ድርጅቶችን መቃኘት ስላለብን ዛሬ በትጋት ገንዘብ ብድርና ቁጠባ ህብረት ስራ ማህበር ተገኝተናል። ዛሬ እዚህ ስንገኝ እንግዲህ ለሁለተኛ ጊዜያችን ነው። የተለያዩ ጥያቄዎችን ጠይቃችሁናል። አዲስ ለሆናችሁ ደግሞ ይህ አዲስ መረጃ ስለሆነ ከመጀመሪያው ጀምረን ሙሉ መረጃውን ወደ እናንተ ለማቅረብ በዋና መስሪያ ቤቱ ተገኝተናል። ይህ ዋና መስሪያ ቤት ደግሞ በጎሮ ይገኛል። የተለያዩ ብራንቾችም ስላሏቸው እነዛ ብራንቾች ለእናንተ በሚቀርቡት ሁኔታ የት ይገኛሉ የሚለውን ሙሉን እየዞርን የምንቃኝ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው በመቀላቀል እውነተኛ መረጃን በነፃ ገቢው እንላለን። ይህንም ለማድረግ ሰብስክራይብ ብታደርጉ እኛን ታበረታታላችሁ፣ እናንተም ጥሩ መረጃ ቁም ነገር ታገኛላችሁ እያለን ይህን ፕሮግራም ወደ እናንተ የማቀርበው እኔ መስቀሌ ጎበና ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። እሺ፣ ሰላም ሰላም፣ እንዴት ነህ? እንኳን ደህና መጣ። እንኳን ደህና ቆያችሁን። እንግዲህ ዛሬ በድጋሚ ወደ እናንተ ጋር መጥተናል። እሺ፣ ትጋትን ደግመን ለመቃኘትም እየተገደር ነው። በጣም ብዙ ቤተሰቦቻችን የተለያየ ጥያቄዎችን እያነሱ ይገኛሉ። እነዚህም ጥያቄዎች አንደኛ በአቅራቢያ እነሱ ባሉበት አቅራቢያ አክሰስ ማድረግ መቻላቸውን ነው። ሌላኛው ደግሞ የእስልምና እምነት ተከታዮች የሆኑ ተመልካቾቻችን ያለወለድ ብድር የሚያገኙበትን አማራጭ እንዴት ነው ማግኘት የሚቻለው? ሌሎችም ተመሳሳይ የምንላቸው ጥያቄዎች አሉና ላላዩትም ደግሞ ሙሉ መረጃ ለመስጠት እንዲያስችል ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ ማን ነው የሚለውን ብትነግሪ ነው። ተመልሳችሁን መምጣታችሁ እኛም ደስ ብሎናል። ምክንያቱም ብዙ ጥያቄም ከስተመር ላይ እንዳለ ስለምናቅ እሱ ለመመለስ ስለመጣችሁ ደስ ብሎናል። እኔ ቤተልሔም ስባካዲስዩ እባላለሁ። የትጋት በኦፕሬሽናል ማኔጅመንት የስራ ድርሻ ላይ ይገኛሉ። እዚህ ትጋት ማለት የህብረት ስራ ማህበር ሲሆን ከተቋቋመ ገና 2 ዓመቱ ነው። ግን በ2 ዓመት ውስጥ ገና በደንብ ሰፊ ስራ አልጀመረም ነበረ። ያለፈው ዓመት 2016 ላይ ነው በደንብ ስራ ጀምሮ በደንብ ለህዝቡ ተደራሽ ሆኖ አሁን ላይ 7 ቅርንጫፎችን አስፋፍቶ በደንብ እየሰራ ያለ ድርጅት ነው። በዚች አጭር ጊዜ ውስጥ በደንብ ተደራሽ ሆነን ኦልሞስት ከ2000 በላይ አባሎችን ይዘን እየተንቀሳቀስን ያለን ድርጅት ነን ማለት ነው። ስለዚህ ያለን ነገር ይሄ ነው። በተጨማሪ ለሙስሊም እህት ወንድሞቻችን ለጠየቀኝ ነገር ያው ብዙ ሙስሊሞች አባል ናቸው እኛ ጋር መሀል ከተማ ፒያሳ ላይ የመርካቶም የአውቶቢስ ተራም ሴንተር ስለሆነ አብዛኛው የሚመጣው ሙስሊም እህት ወንድሞቻችን ናቸው እና እዛ በደንብ ምስክር ይሆነናል ማለት ነው። ስለዚህ ሙስሊም እህቶቻችን ያለ ወለድ አገልግሎት ክፍያ ብቻ አገልግሎት የሚፈልጉትን ከቁጠባ እስከ ብድር የሚፈልጉትን ፕሮሰስ ማግኘት የሚችሉበት የአሰራር ሂደት ነው ያለን ማለት ነው። አሁን ላይ ለጊዜው ከተማ ላይ ብቻ ነው ያለው፣ አዲስ አበባ ብቻ ነው ያለን ፍቃድ። ከተማ ላይ ግን በተቻለ መጠን ለሰው ተደራሽ ለመሆን 7 ቅርንጫፎችን መሀል መሀል ዋና ዋና የሚባሉ ከተማዎች ቢያንስ ሰው ሊመጣ አይቸግረውም ብለን የምናስበው ላይ አለን። ከዚህ በኋላ ክልሎች ላይ እየታሰበ ነው፣ ወደ ክልሎች እንሰፋለን። ምክንያቱም ሰውም እየጠየቀን ስለሆነ ለሰው ምላሽ መስጠትም ስላለብን ክልሎች ላይ እየታሰበ ነው።
ገና ውሳኔ ላይ አልደረስንም፣ ግን እየታሰበ ነው። እዚህ ገና አሁን አዲስ አበባ ላይ ያለ ነው። አዲስ አበባ ላይ ግን በሰባት ቅርንጫፎች እኛን ማግኘት ይችላል ማለት ነው። ስለዚህ ጎሮ መነሻው ዋናው ሄድ ኦፊሳችን ነው። ቀጥሎ መገናኛ አለን፣ ፒያሳ፣ ገርጂ፣ ቡልቡላ፣ ቃሊቲ። ስለዚህ በእነዚህ ቅርንጫፎቻችን ላይ እኛን ማግኘት ይቻላል ማለት ነው። እንደመስፈርት እንግዲህ እዚህ ጋር ያስቀምጣችሁ የብድር አይነቶች አሉ። የምሰጣቸው የቁጠባ አገልግሎቶች ይላል። የቤት ቁጠባ ሂሳብ፣ የመኪና ቁጠባ ሂሳብ፣ የትምህርት ቤት ክፍያ ቁጠባ፣ አመታዊ ግብርና ኢንሹራንስ፣ መደበኛ የቁጠባ ሂሳብ፣ የልጆች የቁጠባ ሂሳብ እና ሌሎች ቁጠባ፣ የጊዜ ገደብ የቁጠባ ሂሳብ ተብሎ ተጠቅሷል። ከነዚህ ውጪ ሌላ አገልግሎቶች ይኖራሉ? ከነዚህ ውጪ ያው እነዚህ ዋና ዋና የተባሉት ናቸው የተጻፉት። ለምሳሌ አሁን እኛ ከጠቀስ ነው ውጪ ቁጠባ ሊሚት የለውም። በቁጠባ ስር ብዙ የቁጠባ አይነት አለ እንዳልከው፣ ለኢንሹራንስ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ለሕክምና ሊሆን ይችላል፣ ለፈለግከው አንተ ምክንያታዊ ሆነ ቁጠባ መቆጠብ በፈለግክበት ርዕስ ሰጥተው መቆጠብ ትችላለህ። ያ ማለት እዚሁ ዝርዝሩ የለም ማለት ነው። እኛ ዋና ዋና ሰው ሊጠይቅ ይችላል ብለን ያልነው ነው። በውስጥ ታዋቂነት ግን ለሕክምናም ሰው መቆጠብ ሊፈልግ ይችላል። እዚህ የቁጠባው ሊሚት የለውም፣ እንደዚህ ነው ብለን እኛም ተመን የለውም። እዚህ ቁጠባ በየትኛውም ሁኔታ ቁጠባ ሊሆን ይችላል። ለመለየት ያልኩ የተቀመጡትን ለትምህርት ቤት ሲሆን አንድ ሰው መጥቶ ለትምህርት ቤት ብቻ ነው የሚቆጥበው። ስለዚህ የጊዜ ስፔሲፊኬሽን ይኖረዋል። ከዚህ እስከዚህ ነው የሚቆጥበው። ለዛ የሚፈልገው ደግሞ የትምህርት ቤት ነው ምክንያቱ ማለት ነው። አንዳንዴ ቶሎ ቶሎ ብዙ የሚጠበቅ በላይ ብዙ መውጣት ሳትችል ትቀርና በወር ትንሽ ትንሽ ቆጥበህ ግን የምትፈልገው ላይ ሲሆንልህ አንድ ያውትህ ለምትፈልገው አላማ እንዲሆንልህ። ለግብርም እንደዛው በየቦታው ግብር ትንሽ ትልቅ አለው አይደል የሚከፍለው እንደምታመኑ። ስለዚህ ለዛ ከመነሻው እየቆጠበ ይሄድና ከዛ ወደ ግብሩ ያደርጋል ማለት ነው። የቁጠባችሁ ሂደቶች እንደሱ ናቸው። ያላት ያለ ብድር ቁጠባ ብቻ ሲሆን እኛ በመሰረታዊነት የምናበረታተው ቁጠባ ነው። ሲቆጥብ ነው ሰው የሚበደረው፣ ሲቆጥብ ነው የሚለወጠው። ስለዚህ ቁጠባን ነው መነሻ አድርገን በዋነኝነት ሰውም አዌር እንዲሆን የምናበረታታውን በቁጠባ ነው። ያለ ቁጠባ ብድርም የለም ማለት ነው። ስለዚህ የሚለየው ምናልባት የቁጠባ ጊዜ የምትባላለች። የቁጠባ ጊዜ ረጅምና የቁጠባ ጊዜ አጭር ምናልባት ሰው ላይም ትንሽ ብዥታ የሚፈጥረው ነገር እሱ ሊሆን ይችላል። ያለ ቁጠባ ሳይሆን ያለ ቁጠባ ጊዜ ነው። ያለ ቁጠባና ያለ ቁጠባ ጊዜ ይለያያል። ያለ ቁጠባ ጊዜ ሲሆን በአራት ወር ጊዜ ቆጥበህ ወደ ከዛ በኋላ ፕሮሰስ የሚባለው ከሶስት ወር በኋላ ቆጥበህ እንደሱ የሚባሉት ጊዜያቶች አጥረው ከአስር ቀን የቁጠባ ጊዜያት በኋላ ፕሮሰስ፣ ከሀያ አንድ ቀን የቁጠባ ጊዜያት በኋላ ፕሮሰስ፣ እነሱ ናቸው የቁጠባ ጊዜ ልዩነት ማለት ነው። ይሄ ነው ያለው ነገር በቁጠባ ዙሪያ። በጣም ጥሩ። ምናልባትም ያለምንም ቁጠባ የሚለውን ሀሳብ ምናልባት በሌላ ብንረዳው፣ ለምሳሌ አንድ ሰው እየቆጠበ ነው ከተባለ ለሶስትም ለአራትም ለስድስትም ለአመትም ያህል ሲቆጥብ ደግሞ የተቀመጠ ገንዘብ አለ ማለት ነው። የሚደርስበት የገንዘብ መጠን ያ ነው ቁጠባ የምንለው አይደል? ሰው የቁጠባ ጊዜውን ካስቀረንለት ያ ሰው ብድር በሚፈልግበት ጊዜ አስቸኳይ ብድር ለመውሰድ ሲመጣ የሚጠበቅበትን የፐርሰንት መጠን አስገብቶ ብድሩ አክሰስ የሚደረግለት ከሆነ የቁጠባ ጊዜ ቁጠባ የለውም ብለን ማለት አንችልም። አዎ እውነት ነው። አሁን እንደ አቀባበል ነው። አንዳንዴ ሰው ቁጠባ ስትለው ካለኝ ለምን መጣል ነው የሚልም አዌርነስ ሊኖር ይችላል። እና እኛ ትንሽ ሰተን ብዙ የምናገኝበት ከሆነ ጉዳት የለውም። ቁጠባው ለአንተ እንደሚጠቅም ካመንከው ይሄ ጉዳት የለውም። ሲጀምርም ስሙ ህብረት ስራ ማህበር ሆኖ እንደገና ቁጠባና ብድር ነው መሰረቱ። ቁጠባ ነው ስትቆጥብ ነው ወደ ብድር የምትሄደው። እዚህ ቁጠባ ነው በጣም እንደው እንትን ሆኖ መቆጠብ የማይችል ከሆነ ትንሽ እያለ ቁጠባ እናበድራት አለን። ግን ያን ያህል ሰው ላይጠቅመው ይችላል ያ። ስለዚህ በቁጠባ ነው ሁሉ የሚሆነው። ግን አንተ እንዳልከው በአንተ አይነት አረዳድ ከሆነ በደንብ ትክክል ያለ ቁጠባ ነው የሚሆነው። ግን ሰው ዘንድ ሲደርስ ሁላችንም እኛ በምንፈልገው አይደል የምንረዳው፣ የሰው አረዳድ ይለያያል። እንደዛ በሚሆን ጊዜ ነው እንጂ ቁጠባው ትንሽ ሆኖ ትንሽ ወደ አንተ ቆጥበህ እኛ ብዙ የምንሰጥ ከሆነ ኦልሞስት ያለ ቁጠባ ማለት ይቻላል። እና ያለ ቁጠባ ጊዜ በሚሆነው የጊዜዎቹ ውጥረት፣ የቁጠባ ጊዜው ባነሰ ቁጥር የቁጠባ ጊዜው ረጅም አይደለም። ያ ማለት የቁጠባ ጊዜው ሲያጥር ፕሮሰስ ተደርጎ የሚሰጥ ጊዜ ይቀንስልሃል ማለት ነው። የነዚህ አይነት ልዩነት ነው ያለው። አንድ
አንድ ሰው ቤት ለመግዛት የቁጠባ ሂሳብ ሲከፍት በምን ያህል ጊዜ ውስጥ ነው መቆጠብ ያለበት? ምን ያህል የገንዘብ መጠን ነው መቆጠብ ያለበት? መጀመሪያ ሂሳቡን ስለመክፈት ምን ምን ያስፈልጋል? ሂሳብ ለመክፈት እኛ ጋር በጣም ትንሽ ነው፣ 1000 ብር ነው መመዝገበ። ከዛም በኋላ ደግሞ 600 ብር የአባልነት ቁጠባ አለ። የአባልነት ቁጠባ በየወሩ ሁሌ የሚቆጥበው ነው፣ የራሱ ገንዘብ ነው፣ የድርጅቱ ገንዘብ አይደለም። 600 ብር በየወሩ ሲቆጥብ ያ ብር ተጠራቅሞ ለራሱ ተመላሽ ማለት ነው። ለቤት ደግሞ ያልከን ያው 30% እና 50% የቁጠባ ሂደቶች አሉ። ምን ያህል ብር መቆጠብ አለበት እኛ አይደለም እንተምንለት፣ በተሰጠው 30% ነው። ያቅሜ ካለ አቅሙን አይቶ በ30% ይቆጥበና የ30% የቆጠበውን ለሚበደረው ለምሳሌ 100 ሺህ ብር ከሆነ የፈለገው የ100 ሺህ ብሩን 30%፣ ካልሆነ ደግሞ 40% ይሁንልኝ ካለ 40%፣ 50% ይሁንልኝ ካለ 50። ራሱ በሚመቸው በእነዚህ ፐርሰንቶች አቅም ይችላል የሚለውን መርጦ ነው ራሱ ቁጠባውን የሚያደርገው። እኛ አይደለንም ይህን ያህል መቆጠብ አለብህ ብለን የብሩን ተመን የምናወጣለት፣ ራሱ ነው ተመኑን የሚያወጣው ማለት ነው፣ በአቅሙ እንዲቆጥብ ማለት ነው። ስለዚህ ይሄ ነው። የቤትም ሲሆን አንድ ተመሳሳይ ነው። ቁጠባቸው 30-50% ይሆናል። በነዛ ቁጠባዎች ተመስርቶ አቅም ይችላል የሚለውን ቆጥቦ ወደ ፕሮሰሱ መጀመር ይችላል ማለት ነው። ኦኬ። ዝቅተኛ የሚባለው መጠን ለምሳሌ እኔ ቤት የሚባለውን ነገር ህጋዊ የሆነ ቤት ለመግዛት ዝቅተኛ የተባለው የቁጠባ መጠን ምን ያህል መሆን አለበት? ጊዜ ውስጥ ምን ያህል መሆን አለበት ነው? ለቤት ሲሆን የብር መጠኑ ከፍ ይላል። አንዳንዴ ደግሞ ሰው ለቤት ብሎ ሁሉም ትልቅ ብር ላይ ይፈልጋል አይደለም። ምናልባት ጎሎትም ሊመጣ ይችላል። ኖሮት 500 ሺህ ጎሎት ሊመጣ ይችላል፣ 600 ሺህ ሊሆን ይችላል። ስለዚህ ለቤት ከሆነ ሁለት አይነት የቁጠባ ሂደት ነው ያለን፣ 30% እና 50%። 30% ከሆነ የሚቆጥበው አንድ አመት ነው። 50% ከሆነ ደግሞ 8 ወር ነው የሚቆጥበው። ግን ከዛ በታች ባለው አሁን ለቤት ከተቀመጠው መስፈርት በታች ከሆነ ግን 500 ሺህ 1 ሚሊዮን እንዳልኩ ከሆነ እስከ 3 ሚሊዮን ብር ድረስ ባለው ባሉት አማራጮች 30%፣ 40% ወይም 50% እንዲሁም 60% አፎርድ አደርጋለሁ የሚችል ሰው ፕሮሰሱ ማድረግ ይችላል። የነዛን ነገር ተጠቅሞ ወደ ፕሮሰሱ መግባት ይችላል ማለት ነው። እንዳልኩ ነው፣ የብር ተመን የለውም። የ500 ሺህን 30% ካለ 30% ይቆጥባል። ከዛ ለቤት የቤት ፕሮሰሱን ራሱ ያደርጋል። ኮላተራል የሚያደርገው የራሱ የሚገዛውን ቤት ነው ማለት ነው። ፕሮሰስ ያደረገለትን ሌላ ተጨማሪ ዋስትና አይጠበቅበት። ካልሆነ ደግሞ የደሞዝ ዋስትና ማቅረብ ይችላል። እኛ ጋር አሁን ትልቁ አሪፍ ኦፖርቹኒቲ ምንድን ነው? የደሞዝ ዋስትና መጠቀም ትችላለህ። እስከ 600 ሺህ ብር ባለው በደሞዝ ዋስትና እኛ እናበድራለን። በደሞዝ ዋስትና ፕሮሰስ አድርጎ ቤቱን መጨረስ ይችላል ማለት ነው። ለጎደለው ቤትም ሆነ ለጎደለው የቤት ማሟያ እስከ 600 ሺህ ብር ተበድሮ ፕሮሰሱን መጀመር ይችላል። ስለዚህ ዝቅተኛውንም ሆነ ከፍተኛውን ገዢው ነው የሚወስነው ነው? አዎ፣ ገዢው ነው የሚወስነው። ፐርሰንቶቹ እንዳልኩ ነው። 30% ነው ትንሹ የቁጠባ። ስለዚህ 30% ዝቅተኛ ካለ የብሩ መጠን ነው። አንተ መፈልገ የመጣ 2 ሚሊዮን ብር ከሆነ የ2 ሚሊዮኗ 30% ነው የምትቆጥበው። አቅሜ ነው ካልክ አየውን እኔ ይችላል ነው 40% 50 ከፍ ይበል። ፐርሰንትን ከፍ ባረግ ቁጥር የቁጠባ መጠኑም ከፍ እያለ ነው የሚሄደው። ስለዚህ ያንን ፐርሰንት አንተ ነው የምትወስነው ከምትበደረው ብር አንጻር እያየህ ማለት ነው። እኛ ይሄን ያህል ብር ሰጥ ይሄን ያህል መቆጠብ አለብህ አይደለም። የምትበደረውን የብር መጠን ፐርሰንቷን ራስህ ሰርተ መምጣት ትችላለህ። አብዛኞቻችን በተለይ አዲስ አበባ ላይ ስንመጣ ማረፊያችን እንዲሆን ቤት እንፈልጋለን። በውጭ የሚሰሩ ዜጎችም ኢትዮጵያውያን አገራቸው ላይ ቤት መግዛት ይፈልጋሉ። ይህንን ነገር ሲያስቡ እንግዲህ የብድር አቅራቢ ድርጅት አንደኛው እና የመፍትሄ አካል ነው ተብሎ የሚታሰብ ነው። ስለዚህ ሞርጌጅ የሚባለው ይሄ አንድን ቤት ለመግዛት ወይ ደግሞ ቤትን አስይዞ ገንዘብ ለመቀበል በረዥም ጊዜ የክፍያ አማራጭ የሚጠየቅ አይነት ነገር አለ። እሱ ጋር ምናልባት ሪስክ ተደርጎ የሚታሰቡ ነገሮች አሉ። ባለቤቱ ቤቱን አስይዞ ብድር ሲበደር የተቀበለውን ብድር መክፈል ስለማይችል አበዳሪው ድርጅት ቤቱን ይወርስበታል። ያ ማለት ደግሞ ለትርፍ ተብሎ ተገብቶበት ንብረትን እስከ ማጣት ይደረሳል። እና ይሄ ነገር እናንተ ጋር
እንዴት ነው ሰውም ቢመጣ ምን አይነት ኔጌቲቭ ሪስክ አለው? ይጠይቀኝ ጥሩ ጥያቄ ነው። ምክንያቱም ሰው እንኳን ቤትና ሌላ ትልቅ ነገር ሲያስይቅና ትንሽ ቁጠባ እንኳን ሲያረግ 30-40% ዳውት ይፈጥርበታል። ምን ያህል ነው ይሄን ያህል ብር አስቀምጬ ይሰጠኛል ወይ አይሰጠኝም ወይ ብሬን ዛችሁ ብትቀሩስ? እንደሱ አይነት ጥርጣሬዎች ሰው ላይ ይኖራል፣ ሰው ነን ሁላችንም ላይ ይኖራል። ግን እንዴት ነው ህብረት ስራ ማህበር ሲሆን ብዙን ጊዜ እንደዚህ ነገር ሰው ለመበደር ሲመጣ ወይም ለመግዛት ሲመጣ ያለው ነገር ላይ ጨምሮ የሚፈልገው ነገር ላይ እንዲውል ነው። ስለዚህ ዋናው አላማው እና ልክ ለቤት ፕሮሰስ ሲያደርግ የቤት ፕሮሰስ ቅድመ ቁጠባዎች አሉት እንደሌላው። ልክ ቅድመ ቁጠባውን ከጨመረ ሰው በኋላ ትልቁ የመክፈያ ጊዜያቸው 8 ዓመት ነው። ከስምንት ዓመት በላይ የለንም እኛ። ትልቁ የመክፈያ ጊዜ የቤት ነው የሚሆነው። እና ሰው መጀመሪያ ብሩን ሊበደር ሲመጣ ስለ ቁጠባ ብቻ አንሰጥም እኛ። መክፈል ይችላሉ የሚለው ነገር ይታያል። ምክንያቱም ቤት የምትሄድበት ፕሮባቢሊቲ ይኖራል። ቤት ታያለህ፣ የባንክ ስቴትመንት ልትጠይቅ ትችላለህ። እዚህ ብዙ ፋይሎችን ይዘን ነው እኛም የብድር ፕሮሰስ የሚባሉት እነሱ ናቸው። መክፈል መቻሉን ሳናይ አንስተን አንሰጥም። መክፈል መቻሉን አይተን ከሰጠን በኋላ ደግሞ ሰውነህ ምንም ነገር ሊገጥምህ ይችላል። እንደ ህብረት ስራ ማህበር ደግሞ ህብረት ስራ ማህበር ችግር ላይ ያለን ማህበሩን ባለው ችግር ላይ አሳማኝ ነገር ካቀረበ ማለትም አሁን በሽታ ሊሆን ይችላል ወይ አይታወቅም፣ እንደሰው የሚገጥም ትልቅ ኬዝ ሊኖር ይችላል። ስለዚህ ያለበትን ኬዝ እንደው ምናልባት እንኳን ይህን ምልህ ሁሉም ሰው የማይከፍል ሰው አይደለም፣ የሚከፍል ሰው ነው። ለመክፈል ለመስራት ለመለወጥ ነው አብዛኛው መቶ ብድር እኛ ጋር የሚጠይቀው። ግን ኢንኬዝ እንደዚህ አይነት ኬዞች ቢገጥሙ ለህብረት ስራ ማህበሩ በጽሁፍ ያለበትን ችግር ጽፎ ያስገባል። በዚህ ቦርዱ ያይና ኬዙ ምናልባት ታይቶ አሳማኝ ሆኖ ከቀረበ የእፎይታ ጊዜ የሚሰጠው ፕሮባቢሊቲ ይኖራል። ስለዚህ ያ የእፎይታ ጊዜ ከተሰጠ በኋላ ያለ ምንድን ነው አንተ እንዳልከው ንብረቱን ላለመውረስ ንብረቱ ያለው ንብረት ራሱ ጋር ሆኖ የተበደረውንም ብድር እንዲጠቀምበት ማለት ነው። ስለዚህ ሁለቱንም ይዞ እንዲሄድ ብድሩም እንዲጠቀም ብሩም የወሰደው አላማው ላይ እንዲያውለው ያስያዘውንም ቤት መልሶ ወደ ራሱ እንዲመልሰው እድሎችን ይሰጠዋል። ስለዚህ የመክፈል አቅሙ ታይቶ ሁሉ ነገር ታይቶ አሰስ ከተደረገ በኋላ ከተሰጠ በኋላ ኢንኬዝ ችግር ቢገጥመው እንኳን የዚህን ያህል ለሱ እንቀርባለን ማለት ነው። ምክንያቱም ሰው ነው የሚቀርበው ነገር አይታወቅም እንጂ ይሄ ነገሮችን ወደ እኛ ለማስቀረት ከመጣር ይልቅ ለእሱ ነገሮች እንዲቀርቡለት ነው እኛ የምንቀርበው። እሱን ነገሮች ነው የምናመቻቸው። ቦርዱ ደግሞ በእንደዚህ አይነት ነገር ሁሉም አብሮ እየሰራው የመጣው ስለሆነ ማንኛውም ችግር ገጥሞት ሰው አይቶ አሳማኝ ሆኖ ካቀረ ሊረዳው የማይችልበት ምንም ምክንያት የለም ማለት ነው። ህብረት ስራ ማህበር ሲሆን ደግሞ ትልቁ ጥቅሙም ይሄ ነው። ያለህን ነገር ለማስቀረት አይሮጥም፣ ያለህ ነገር ላይ ለመጨመር ነው እንጂ። ስለዚህ አድቫንቴጅ ነው ማለት ነው። በሌላ አንግል ደግሞ የኢንተረስት ጉዳይ ሰውን በደንብ እንዲከፍል እንዳይከፍል የሚገፋው የሚጎትተውም ነገር ነው። እዚኛ ጋር ያለው ኢንተረስት አሰራር የሚገፋ ነው። አንደኛ የኢንተረስት መጠኑ በጣም ትንሽ ነው። ሁለተኛ ደግሞ ኢንተረስት አሰራራችን አሞርታይዜሽን ነው። ያ ማለት ምንድን ነው? ሰው ከቀሪው ላይ ነው የሚታሰበው እንጂ ሁሌ ካለው ላይ አይደለም። ማለትም 100,000 ብር ከተበደረ ዛሬ ከ100,000 ብር ላይ ከታሰበ ነገ 90 ከ90 ላይ እያለ ከሚቀንሰው ላይ ነው ኢንተረስቱ የሚሰራው። ሁሌም ለምሳሌ የቤት 8 ዓመት ነው ብያለሁ። 100,000 ብር ለ8 ዓመት ስትከፍል የ100,000 ብሩ ላይ ከሆነ በደንብ ይሄ ከባድ ነው የሚሆነው ለሰው። ምክንያቱም ኢንተረስቱንም ከፍሎ ዳውንም ከፍሎ በስምንት ዓመት ጨርስ ማለት ያው ዞሮ ዞሮ ሄደህ ቦታህን አምጣ ማለት ነው። ኢንዳይሬክትሊ እኛ ጋር ያለው አሰራር እኛ ጋር ብቻ ነው። አብዛኛውን ህብረት ስራ ማህበር ላይ ያለው አሰራር እንደዚህ አይደለም። ምንድን ነው ህብረት ስራ ማህበር ነው። ማህበረሰቡን ከትንሽ ነገር ለመደገፍ እስከሆነ የተነሳው ኢንተረስቱ በጣም ትንሽ ነው። ከዛ ደግሞ አሰራሩ ይሄ ፍላት ሆኖ ሳይሆን አሞርታይዜሽን ነው። ያ ማለት ቅድም እንዳልኩ ከቀሪ ላይ እየታሰበ ስለሚሄድ ተበዳሪውን የሚጎዳ አይነት አሰራር አይደለም ማለት ነው። በደንብ እንዲሰራ እንዲከፍል የሚያበረታታ ነው እንጂ ኢንተረስቱን አስቦ ወደኋላ እንዲጎትተው የሚያደርግ ያ የኢንተረስት አሰራር አይደለም ያለ። ስለዚህ በዚህም ሰው ምንም አይነት ጥርጣሬ እንዲገባ አያስፈልግም። ሲመጣ ፉል ኮንፊደንሽሊ መጠየቅ ይችላል። ያለውን ሲስተም እንዴት ነው፣ ኢንተረስቱ አሰራሩ ምን ያህል ነው፣ እንዴት ነው ብሎ ጠይቆ አይቶ ነው አባል የሚሆነው። ለአባል ከሆነ በኋላም ለሌላው ፕሮሰስ የሚያደርገው ይህን ነገር አዌር ሳያደርግም መግባት የለበትም። ምክንያቱም ነገ ለሱም ያላወቀውን ነገር ቢጠይቅ እኛም ጋም ጭቅጭቅ ስለሚያስፈጥር ማለት ነው። ስለዚህ የትኛውም ህብረት ስራ ማህበር ስፔሻሊ እኛ ጋር ያለው አሰራር እንዴት ነው
ቤቱም ሲያሲስ መኪናም ሲያሲስ ያለውን ንብረት እኛ ለመውሰድ ሳይሆን ያለውን ንብረትን ተጠቅሞበት የተበደረውን ብድር ተጠቅሞበት ለኛ እንዲሆነልኝ ብሎ ተለውጦ ማየቱ ነው የምንፈልገው። ስለዚህ አሁን ያልኩ አሰራርኛ ጋር ለቤት ብቻ አይደለም፣ የሁሉም አሰራራችን ላይ ኢንተረስታችን አሞርታይዜሽን ነው። አሰራራችን ኢንተረስቱን በጣም ትንሽ ነው። እዚህ ሁሉም ላይ ሲመጣ ሰው ወደኛ ኢንተረስቱ ፈርቶ እንዳይቀር ለሙስሊም እህት ወንድሞቻችንም ቅድም እንዳልኩት ከወለድ ነፃ የሆነ አከፋፈል ሲስተም ነው ያለን። ያ ማለት የአገልግሎት ክፍያ የትኛውን ቦታ ሄዶ ለአገልግሎት ለተጠቀመው ነገር እንደሚከፍለ የአገልግሎት ክፍያ ብቻ በመክፈል እኛ ጋር መጥቶ አባል ሆኖ የሚፈልገውን ሰርቪስ መጠቀም ይችላል። ምንም የሚያስፈራው ነገር የለም። የትኛውንም ንብረትም ሆነ ቁጠባ ሲያደርግ የሚያስፈራው ምንም አይነት ነገር የለም። እንዳልኩ ንብረትም ማስያዘም ደሞዝ ዋስትና መጥቶ ተበደረ የኢንተረስት አሰራራችን ይበል የሚያሰኝ ነው። በደንብ ተበደር የሚያሰኝ ነው እንጂ ዛሬ ላይ እንዲያቆምና እንዳይበደር ወደኋላ የሚጎትተው አይደለም። መጥተው ይበደሩ፣ እኛ ጋር መጥተው አባል በመሆናቸው በመበደራቸው ይጠቀማሉ እንጂ አይጎዱም ማለት ነው። ስለዚህ መጥተው ቤታችን ይጎብኙ፣ ቤታችን ክፍት ነው። የቤቱን አውርተናል። የመኪና የቁጠባ የትምህርት ቤት ክፍያ እነዚህን ጠቀስ ጠቀስ አድርጊና የተለየ ነገር ካላቸው ጥቀሽ። የተለየ ነገር የላቸውም። ያው ቁጠባውን የቤት ቁጠባ የሚለው በብድር ሂሳብ ሳይሆን በቁጠባ ነው። ለቤት አንድ ሰው ታርጌትድ ነው። አንተ መተ ለቤት ከሆነ የምትቆጥበው በቃ ለቤት ነው፣ ሪዝናብል ነህ። ስለዚህ ቆጥበ ያንን ብር ውስጥ ግን ቤት ነው መግዛት ያለብን። የመኪና ከሆነም ለመኪና ነው። አሁን ከብድር ውጪ አንዳንዴ ሰው ብር በደንብ እያገኘ ግን ከረንትሊ ማድረግ አይፈልግም ወይ መበደርም አይፈልግም፣ ግን በቃ ብሩን ቆጥቦ ሊሆን የሚፈልግበት ጊዜ ላይ በቃ ለመኪና ዝም ብዬ ሊቆጥብ ብሎ የሚያስቀምጥ ሰው ይኖራል። እዚህ እንደሱ አይነት የቁጠባ ሂደቶችን ግን አንተ ፐርፐዝሊ አላማህን ታርጌት አድርገህ ማለት ነው። በሱ መሰረት ማለት ነው። የትምህርት ቤትም የቁጠባ ክፍያ ማለት መስከረም ላይ ትምህርት መማር የሚኖርብህ ከሆነ ከአሁኑ ጀምሮ ቁጠባ ትጀምራለህ ማለት ነው። ስለዚህ ልክ መስከረም ሲደርስ ምክንያት የትምህርት ቤት ስለሆነ የትምህርት ቤት ብለህ ነው ቡኩን የምትከፍተው። ልክ የትምህርት ቤት ሲዝን ላይ ክፍያ ደርሷል አውጥተህ ለዚህ ክፍያ ታደርጋለህ። ቁጠባዎቹ እንደዛ ናቸው የተለያዩት። መደበኛ ቁጠባ ማለት ደግሞ 6600 ብር ነው። 600 ብር ማለት ሰው አባል ሆኖ እኛ ጋር ሲመጣ በየወሩ 6600 ብር ይቆጥባል። ያ 600 ብር ምክንያት አያስፈልገውም፣ ግን ቆጣቢ ነው። ያ 600 ብር ትንሹ ነው። ሁሌ ግን ከዛ በላይ አድርጎ መቆጠብ ይችላል። እኛ ጋር ሰው እንዳይከብደው ያለ ትንሽ ብለን ያስቀመጥነው ነው። ያ 600 ብር ጨምሮ ከዛ በላይ መቆጠብ ይችላል። ስለዚህ የልጆች የቁጠባ ጊዜ የምንለው ለማንኛውም ወላጅ ለልጁ የሚከፍተው የቁጠባ ሂሳብ ነው ማለት ነው። በዝግ አካውንት ይቀመጥለታል። ትንሹ 600 ብር ነው ለልጅ፣ 300 ብር ነው ለልጅ ሲሆን 600 ብር የአዋቂ መደበኛ፣ 300 ብር ደግሞ የህፃናት ነው። ከ300 ብር በላይ ማድረግ ይቻላል፣ ከዛ በታች ግን አይቻልም። ስለዚህ ያ 300 ብር ለልጁ ለህፃናት ብሎ የሚቆጥበው የቁጠባ ነው። የጊዜ ገደብ ደግሞ የምንለው ለምሳሌ ከኛ ጋር አግሪመንት ይኖረዋል እንበለው 2 ሚሊዮን ብር ከሆነ 2 ሚሊዮን ለዚህ ያህል ጊዜ በኔጎሽሽን የሚሆነው ማለት ይቀመጥልኝ በምን ያህል ኢንተረስት እንደሱ ተነጋግረን የሚቀመጥ የጊዜ ገደብ ኢንተረስት ነው። አመታዊ ግብር፣ ኢንሹራንስ ያው ተመሳሳይ ናቸው። እነሱም ለግብር ለአመታዊ የሚከፍለው ነገር የሚፈልገው እዚህ ጋር አሁን እነሱ ናቸው የምንሰጣቸው የቁጠባ አገልግሎቶች። የምንሰጠው ቁጠባ ሰው የሚፈልገውን የቁጠባ አይነት ግን እዚህ ጋር ስፔሲፋይ ላደረገው ታርጌትድ የሆነ ማለት ነው። ሌላው የብድር መጠን ደግሞ ለሚፈልገው ለመኪና፣ ለቤት ወይ ለአዲስ ንግድ መጀመሪያ ወይ ደግሞ ላለው ላይ ማስፋፊያ ሊሆን ይችላል፣ ለማህበራዊ ጉዳይ ሊሆን ይችላል። ለእንደሱ አይነቶች ስፔሲፋይ አድርጎ መበደር ይችላል ማለት ነው። ይህ የብድር ዘርፎቻችን ናቸው። አባል ለመሆን 600 ብር፣ የአባልነት ቁጠባ 1000 ብር፣ መመዝገቢያ እጣዎች አሉ። አባል ሆኖ ብቻ ብሄድ ለዛ ሰው አያዋጣውም። እዚህ እጣዎችን ቢገዛ በደንብ እናበረታታለን። የአንድ እጣ ዋጋ 1000 ብር ነው ዋጋው። ስለዚህ አንድ ሰው ቢያንስ 6 እጣ መግዛት ይኖርበታል። የስድስት እጣ ዋጋ ደግሞ 6000 ብር ነው ማለት ነው። ስለዚህ 6 እጣዎችን በመግዛት በትንሹ የድርጅቱ አባልም እንዲሁም ደግሞ የድር ተካፋይ መሆን ይችላል ማለት ነው። ለማጠቃለል ያህል የብዙዎቻችን ጥያቄም የብዙዎቻችን ፍላጎትም የሚሆነው አሁን ባለንበት ጊዜ ገንዘብን አስቀምጠን መጠበቅ አንችልም እና የጊዜው ሁኔታ እንዴት ነው ትሪት የሚደረገው? ወረፋ አያያዝ እንዴት ነው ትሪት የሚደረገው? ምናልባት ዝቅተኛ የምትዩ የመበደሪያ ቀን፣ ሰዓት፣ ወር ምን ያህል ነው? የብድር ጊዜ እንደ ብሩ ልዩነት ይለያያል።
ብሩ ትንሽ ሲሆን ጊዜውም ያጠረ ይሄዳል። ብሩ ከፍ ሲል ደግሞ ጊዜውም ይሄደ ይሄዳል። ግን ምንድነው አንካ 10 ቀን በኋላ ፕሮሰስ ይደረጋል ተብሎ ፕሮሰሱ ከተጀመረ በኋላ ዶክመንቶች አመጣ ተብሎ አንተ እንደፈጠክ ፈጥነት ሁሉ የሚያስፈልግብን ዶክመንቶች ካመጣ በኋላ እኛም የማጣራ ስራ እንሰራለን። ከዚህ ሱሱ ካለቀ በኋላ ቶሎ ብድሩ ይለቀቃል ማለት ነው። አሁን እየተከሻቸውን እነዚህን መረጃዎች ተከትለው ለመበደርም ሆነ የተሻለ ግንዛቤ እንዲኖራቸው መረጃ ለመጠየቅ መሄድ ያለባቸውን ብራንቾች እየሄደን እኛም ብናስቃኛቸው ምን ይመስላል? ስለዚህ ወደዛ እንሂድና ብራንቾቻችንን እያየን በዛው ያወራን እንላለን ማለት ነው። በጣም ጥሩ። እሺ እንኳን ደህና መጣ። እንኳን ደህና ቆያችሁ። አሁን የምንገኘው መገናኛ ቅርንጫፋችን ላይ ነው። ወደ መገናኛ ለመምጣት የምንጠቀመው ከዛም ሆቴል ወደ ሾላ በሚወስደው መንገድ ላይ ንጋት ህንፃ አራተኛ ፎቅ ላይ 304 ቢሮ ቁጥር ላይ ነው ማለት ነው። በጣም ጥሩ። ስለዚህ መግባት እንችላለን። እሺ ጥሩ። የሚገኘው ቅድም በመግቢያችን ላይ ለመግለጽ እንደሞከርኩት የመገናኛ ቅርንጫፋችን ላይ ነው። ሰው በሚመቸው ወይ በሚቀርበው መጥቶ እኛን አክሰስ ማድረግ ይችላል። ብድር ብቻ ሳይሆን ማንኛውንም ነገር ለማድረግ አመኔታንም ለመጨመር አንዳንዴ ሰው ህብረት ስራ ማህበር ብሎ ሲያስብ ተደራሽነት ብዙ ያሉ አይመስለውም። ስለዚህ በዚህም ያህል እኛ ተደራሽ ለመሆን ለህዝቡ ብዙ ቅርንጫፎችን አስፋፍተናል። በተቻለ እንግዲህ እየሰራን ነው። ለክልሎችም ለመሄድ እያሰብን ነው። በዚህ ከሄድን ከሰፋን ከቅርንጫፍ አድርገን ወደ ክልልም ስለምንሄድ እዚህ ሰው ሲመጣ የትኛውም ቅርንጫፎች ላይ ችግር እንዳይገጥመው ሁሉም ብራንቾች ላይ ተመሳሳይ ሰርቪስ፣ ተመሳሳይ ስራ ነው ያለው። አሁን እንግዲህ ፒያሳ ብራንቻችን ላይ ነው የምንገኘው። ያው ዛሬ እንግዲህ እንደምታየው እንደ አጋጣሚ ሞቅ ብሎ ነው የመጣ ነው። ፒያሳውን ላይ ሞቅ እንዳለ ነው። መሀል አትክልተራ ህንፃው ላይ ነው የምንገኘው እና በጣም ቢዚ የሆነ ኦርቶዶክስ ብቻ ሳይሆን የሙስሊም እህት ወንድሞቻችንም በብዛት የሚገኙበት ነው የፒያሳ ቦታችን ይመስላል። እንግዲህ ከመርካቶ ከአቶ ሊስተራም ከሰባተኛ የሚመጡ ይሄ ይቀርባቸዋል። ከሜክሲኮም ከአራኪሎም ከላይ ለሚመጡ ይሄ ፒያሳ ለሚቀርባቸው ደንበኞቻችን እንግዲህ የፒያሳ ቢሮዎችን ይህን ይመስላል። መሀል አትክልት ተራ እዛው አዲሱ ህንፃ ላይ ስድስተኛ ፎቅ ላይ እንገኛለን። አንድ እህታችን አለች እንግዲህ እሷ ተቀጥራ ሰው ቤት ተቀጥራ ነው የምትሰራው። ቡና እያዞረች ነው የምትሰራው። እንደ አጋጣሚ እሷንም ዛሬ እዚያ አግኝተናታል። ቡና እያዞረች ትሰራለች። ከዛም ግን ነገ ወደ ራሷ ቢዝነስ መሄድ ስለምትፈልግ እኛ ጋር ቁጠባ ጀምራለች። እንግዲህ ምን ያህል ቁጠባ ጀመረች፣ መቼ አባል ሆነች፣ አብረን የምንጠይቃት ነገር ነው። አብረን ጠይቀን እናያታለን። እንደ አጋጣሚ እዚሁ ስላገኘናት መጠየቅ እንችላለን ማለት ነው። በጣም ጥሩ። እሷ እንግዲህ ፒያሳ ይሄ አሁን ያለነው ፒያሳ ብራንቻችን ላይ ነው። እሷ ደግሞ አንደኛ አባላችን ነች። እንደ አጋጣሚ ሆኖ ቡና ልትቀዳልን መታ ነው። ስለዚህ ያለውን ነገር ከእሷም ሌክ ፕሮሰስ እንደምታደርግ መጠየቅ እንችላለን ማለት ነው። እናቴ ማን ልበል? ይቅርታ፣ ማሪት ቀና። እሺ፣ ወደ አባላችን እንዴት መጣሽ? እንዴት ነው አባል ልትሆኝ የቻልሽው? ያው አዚ ቆጥቤ የራሴ የሆነ ነገር እንዲኖረኝ ስለፈለግኩ። አሁን ቁጠባ ላይ ነሽ? አዎ። ለምንድን ነው መበደር የፈለግሽው? ለስራ ሻይ ቡና ለመጀመር ለራሴ የሆነ ነገር እንዲቆይ። ስለዚህ ምን ያህል በየወሩ ምን ያህል ነው የምትቆጥቢው? 600 ወር። ከዛ እሷን አድርገሽ ነገ ብድር ለመፕሮሰስ ለማድረግ። እንዴት ነው ለመበደር ሀሳቡ የመጣልሽ? ወይ ደግሞ ቁጠባውንስ እንዴት ጀመር? ማን ነግሮች ነው? ያው እነሱ ትጋት። ምን አሉሽ እነሱ? በቃ አሁን ቆጥቢና ከዛም በኋላ ከኛ ተበድረሽ የራስሽ የሆነ ነገር እንድትጀምሪ ብለው አመጡኝ። ሰዎቹም በቃ እንደምታያቸው ጥሩ ሰዎች ናቸው። ጀመርኩ። ይኸው እንግዲህ የቀጠርኩ ነው። በጣም ደስ ይላል። እስካሁን ስንት ቆጥበሻል? እስካሁን ገና 2 ወር ነው። በርቺ። እሺ፣ እናመሰግናለሁ። አሁን የምንገኘው እንግዲህ የገርጂ ቅርንጫፋችን ላይ ነው። ገርጂ ለሚቀርበው ሰው በዚህ በኩል ገርጂ ሮባ፣ ከሮባ ወደ መብራት ኃይል በሚወስደው መሀል ላይ ነው። ከመብራት ኃይል ከአንበሳ ለሚመጣው ደግሞ በመብራት ኃይል ገባግሎ ኤዜት ፕላዛ ላይ እንገኛለን ማለት ነው። እዚህ መሀል ነን። ይሄኛው እንደውም ለጎሮም ይቀርባል፣ ለመገናኛ ከሚመጣው ሰው ይቀርባል። ከመገናኛ ለራቀው መገናኛ መሀል ላይ ላለው ይሄኛው ይቀርባል። ከገርጂም ለሚመጣ ይህ ይቀርባል ማለት ነው። በጣም ጥሩ። እንግዲህ የትኛውንም ሰርቪስ እዚህ ማግኘት ይችላሉ ማለት ነው። ሁሉም ብራንቻችን የምናሳያቸው ሰባቱን ቅርንጫፎቻችንን ተመሳሳይ የሆነ አገልግሎት ነው የምናቀርበው። ሁሉንም አይነት ሰርቪስ
የተለያየ ነው። አንዱ ጋር ሰማው አንዱ ጋር መጥቶ መጠየቅ ይችላል። ሁሉ ጋር ተመሳሳይ አገልግሎት እንዳለን ማለት ነው። እሺ እሺ። ወደ ትጋት ብድርና ቁጠባ የህብረት ስራ ማህበር ጃሞ ብራንች በሰላም መጣችሁ። እኔ ሳምራይት ጌቱ እባላለሁ። በጃሞ ብራንች ላይ በብራንች ማናጀርነት ነው የምሰራው። ጃሞ ብራንች የሚገኘው የት ነው? ጃሞ 1 ሳንሞን ስታር ሁለተኛ ፎቅ ላይ ቢሮ ቁጥር 27 ነው። ወይም ደግሞ ሌላ ከለላ ህንጻ ፊት ለፊት ወይም ከቴሌ አጠገብ ባለው ህንጻ ላይ ቢመጡ ያገኙናል ማለት ነው። እሺ፣ እንግዲህ አሁን ያለንበት ብራንች ላይ ያ ማለት የጀሞ ብራንች ላይ ኬት አቅጣጫ መጥቶ ወይም ደግሞ የት አካባቢ ያለ ሰው ነው ሊገለገል የሚችለው? ከአየር ጤና አለም ባንክ ጀምሮ እዚህ ጀሞ 1፣ ጀሞ 2፣ ጀሞ 3፣ ፉሪ ካራ አካባቢ ያሉ፣ መከኒሳ አካባቢ ያሉ ሰዎች መጥተው አጭር ጊዜ ውስጥ የዚህ ብድር ተጠቃሚ መሆን ይችላሉ ማለት ነው። ቦታ ሚላ ይጠበቅባቸውም በአካባቢያችን ስላለን እዚህ መጥተው ሌሎች ብራንቾች ላይ የሚያገኟቸውን አገልግሎቶች እኛ ጋር መጥተው ማግኘት ይችላሉ ማለት ነው። ይህ ማለት ያው ከሌሎች ብራንቾች ጋር ያሉ ሌሎች ቦታዎች ላይ ያሉትን አገልግሎቶች እኛ ጋር መጠቀም ይችላሉ። እንዲሁም አሁን የጠቀስኳቸው ቦታዎች ብቻ ሳይሆኑ ርቀትና ቦታ ካልገደባቸው ከየትኛውም አካባቢ ያሉ ሰዎች መጥተው የዚህ ተጠቃሚ መሆን ይችላሉ። እሺ፣ እናመሰግናለን። አሁን የምንገኘው እንግዲህ በቃሊቲ ቢሮአችን ላይ ነው። ቃሊቲ ደግሞ የሚገኘው ካፍተን ህንፃ ላይ ከቶታል ፊት ለፊት ካፍተን ህንፃ ላይ ሶስተኛ ፎቅ ላይ ቢሮ ቁጥር 306። ማንኛውም ሰው መጥቶ ቃሊቲ የሚቀርበው ሰው ሰርቪሳችን ማግኘት ይችላል ማለት ነው። እዚህ ለቃሊቲ የሚቀርበው ምናልባት ከሳሪስ የሚመጣ ሰው ሴንተር የሚያደርገው ቃሊቲን ይሆናል። ከኮየ የሚመጣ ሴንተር የሚያደርገው ቃሊቲን ይሆናል። ቃሊቲ ይቀርበኛል የሚል ቃሊቲ ቶታል ፊት ለፊት ያለው ህንፃ ካፍተን ህንፃ ላይ ሶስተኛ ላይ ቢሮ ቁጥር 306 ላይ የእኛን ሰርቪስ ማግኘት ይችላል ማለት ነው። ስለዚህ እዚህ መጥቶ የሌላኞቹን ብራንች ላይ መጥቶ የሚያገኘው የሰርቪስ አይነት አንድ አይነት ሰርቪስ ነው ማለት ነው። ስለዚህ እዚህ መጥቶ ሰርቪሱን መጠቀም ይችላል ማለት ነው። በጣም ጥሩ። እንግዲህ እናመሰግናለን። ሙሉ ቅኝታችንን አድርገናል። ያ ማለት እንግዲህ ትጋት ማይክሮፋይናንስ ሊገኝ ይችላል ተብሎ የሚታሰቡበት ወይ ደግሞ እናንተ ብራንች ያደረጋችሁበት ብራንቾች ላይ ሄደናል። እነዚህም ብራንቾች እንግዲህ ቤተሰቦቻችን በሚቀላቸው ቀርበው እንዲጎበኙ እየነገርን እያሳሰብናቸው፣ ምናልባትም በስልክ ደግሞ እናንተን ኮንታክት ማድረግ ቢኖርባቸው መጠቀም ያለባቸውን ስልክ ቁጥር ብትነግሪኝ። ያው ሄድ ኦፊስ የሚገኘው ጎሮ ነው። ከጎሮ ቀጥሎ ብራንቾቹ መገናኛለን። አሁን እዚህ እንዳየነው ቃሊቲ ያለን፣ ፒያሳ፣ ጀሞ፣ ገርጂ፣ ቡልቡላ፣ እነዚህ ሰባቱ ቅርንጫፎች ላይ ሁሉንም ሰርቪስ በተመሳሳይ ሁኔታ ማግኘት ይችላል ማለት ነው። ስልኮች አሉ። ስልኮቹ ሪፈር ማድረግ ይቻላል። ስክሪን ላይ ባለው ስልክ መደወል ይቻላል ማለት ነው። በጣም ጥሩ ነው። አመሰግናለሁ። እኛም እናመሰግናለን። መልካም ቀን። እሺ፣ ቴንክ ዩ። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች ባያችሁት መልኩ ትጋት ብድርና ቁጠባ ህብረት ስራ ማህበርን በዚህ መልኩ ቃኝተናል። እንግዲህ እዚህ ድርጅት ውስጥ የሚሰጡ አገልግሎቶች ምን ምን እንደሆኑም ሰምታችኋል። እነዛን የሰማችሁትን መረጃዎች ምናልባትም አጥጋቢ አይደሉም ብላችሁ ካሰቧችሁ በሚቀመጥላችሁ ስልክ ቁጥር ደውላችሁ ምንም አይነት እርምጃ ከመውሰዳችሁ በፊት ሰፋ ያለ ማብራሪያ በሚቀመጠው ስልክ ቁጥር ማግኘት ትችላላችሁ ማለት ነው። በዚህም ባለሙያዎቹን ባሉበት ብራንች ልታገኟቸው ስለምችሉ የእናንተ የሆነውን ጥያቄ በዛ መልኩ አቅርቡ እንላለን። ያገኛችሁት መረጃ በቂ ነው ብላችሁ ካሰባችሁ ደግሞ ባሉት ብራንች ኦፊሶች ሄዳችሁ ይህንን መረጃ ባገኛችሁት መልኩ በመናገር የምትፈልጉትን አገልግሎት ማግኘት ትችላላችሁ። እነዚህ አገልግሎት ምንድን ናቸው የሚለውም በመግቢያችን ላይ ሙሉ ተጠቅሰዋል። ትንተናም ተሰጥቷል። መስፈርቱ ምን እንደሆነ ተገልጿል። ምናልባትም ይህ መረጃ እንግዲህ ለብዙዎች መጥቀም እንዲችል ለብዙዎች እንዲዳረስ ሼር ማድረግ ለእናንተ በጣም ቀላሉ፣ ለሚፈልጉት ደግሞ ጠቃሚ የሆነ መረጃ ስለሆነ ይህንን መረጃ ለማድረስ ሼር ማድረግ አይረሳል። ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የትርታ ሪቪው ተቀላቀሉ እንላለን። አብራችሁን ስለቆያችሁ በድጋሚ እያመሰገንን ይህን መረጃ ወደ እናንተ በማቅረብ እኔ መስቀሌ
የጎበና ካሜራማናችን ነው አላቦን ነበር አብራችሁን ስለቆያችሁ አሁንም በድጋሚ እናመሰግናለን።